ሰላም ጤና ይስጥልኝ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ እኔ እግዚአብሔር ይመስገን በጣም ሰላም ነኝ ዛሬ እግራችን ኢትዮጵያ እጃችን ኤርትራ ሆኖ መጸለይ ጀመርን በሚል አክሊሉ ተስፋዬ ያስተላለፈውን መልእክት ይዤላችኋለሁ አብራችሁኝ ሁኑ እግራችን ኢትዮጵያ እጃችን ኤርትራ ሆኖ መጸለይ ጀመርን ወቅቱ ዶክተር አብይ ወደ ስልጣን ከመምጣታቸው ከወራት በፊት ነው ኢትዮጵያ ውስጥ የነበረው የሰላም ሁኔታ እጅግ አስጊ ነበር እግዚአብሔር ብዙ ዘመን ያስቆጠረውን ሁሉም በየሃይማኖቱ ያነባውን የእናቶች የአባቶችን የልጆችን እንባ ተመልክቶ በጊዜው ባይመስልም እርቅ እንደሚሆን መንገዱ እንደሚከፈት ለዘመናት የተለያዩ ቤተሰቦች እንደሚገናኙ ወዘተ ተናግሮን አፈሩን ይዘን ልዑልን ልንማጸን ወደ ድንበሩ አቀናን ድንበሩን ማለፍ ባንችልም ፎቶ ላይ ያቀፍኩትን ድንበር ጠባቂ አገኘ ነው ስለ ኢየሱስ አዳኝነት መሰከርኩለት ከዛም አይኑ ውስጥ እምባ ያቀረረ ስለ ራሱ ትንሽ አጫወተኝ አዱኛ ይባላል የወለጋ ልጅ ነው አባቱ ወንጌላዊ ነበሩ ዲላ ዩኒቨርሲቲ ተመድቦ ውጤት ሲበላሽበት ነበር ወደ ቤተሰብ መመለስ ከብዶት ጠፍቶ ወደ ውትድርና የገባው ከዛም ድንበሩን ሻገር ብለን ትንሽ ደቂቃ እንድንጸልይ ለመንኩት ከባድ ስለሆነ ትንሽ አመንትቶ እባካችሁ ቶሎ ተመለሱ ብሎ ፈቀደልን በቅርብ ርቀት እያየን እሺ ብለነው የአዲግራት ዩኒቨርሲቲ ሜዲሲን ተማሪው ሳሚና በኢቫሱ ለአዲግራት ዩኒቨርሲቲ አስተባባሪ የነበረው ፍራኦል ትንሽ ሞባይሌን እንደ ካሜራ ይዘው የኤርትራ መሬት ላይ ቆሙ እኔ ቤቲና ፍራኦል ትልቁ የአዲግራት ዩኒቨርሲቲ ተማሪ ህብረት መሪዎች እግራችን የኢትዮጵያ መሬት ላይ እጃችን ደግሞ የኤርትራ መሬት ላይ ሆኖ እጃችንን ጭነን መጸለይ አምላካችንን መማፀን ጀመርን እግዚአብሔር የቅዱሳንን ጸሎት እንደሚሰማ ስለማምን ላይቭ ኢትዮጵያውያንና ኤርትራውያን ወገኖቻችን አብረውን እንዲጸልዩ አደረግኩ የዐስራ ሰባት ደቂቃ ጸሎት አብረን ስንጸልይ ከዓለም ዙሪያ በእንባ ከአንድ መቶ 3 ሺህ ሰው በላይ አብረውን ጸልየዋል እግዚአብሔር ሲረዳን ወደ ድንበሩ ቶሎ ተመለስን እንደ ተመለስን ወዲያው ሰዎች ጠቁመዋቸው ዋናዎቹ አፍጥጠውብን መጡ አዱኛም ደነገጠ ምን እያደረጋችሁ ነበር አምጣ ሞባይልህን ብለው ሞባይሌን ወሰዱት ውስጡ የነበረውን ብዙ ፋይል አጠፉብኝ ከዛም የታለ ቪዲዮ አሉኝ ፈልገውም አጡ እዚህ ሞባይል ውስጥ ነው ምንም ቪዲዮ የለም አልኩት መቼም ላይቭ የተቀረጸ ቪዲዮ የሞባይል ካዝማ ውስጥ አይቀርም ቀጠለ ወደ አዱኛም ሄድ ብሎ እያፈጠጠበት አዱኛን ምን እያደረጉ ነበር ተናገር አለው አዱኛም ምንም አለ በድንጋጤ በሌላ ሰው ቀየሩት ከዛም ብዙ ጥያቄ ተጠየቅን ጌታ ሞገስ ሆኖን አዱኛ እዛው እንደቆመ ሂዱ ተባልን የተወሰነ እንደ ሄድን አዱኛ ደወለልኝ ከለቀቋችሁ በኋላ ተቆጭተዋል በሉ ሊይዟችሁ ነው ቶሎ አምልጡ አለን ወዲያው መኪና ተሳፍረን ወደ አዲግራት እግሪ አውጭኝ አልን ኬላ ላይ አስቆሙን መታወቂያችሁን አምጡ ተባልን በቃ ተጠቁመው ነው ያዙን ብለን ዞር ስንል መታወቂያችንን መልሰው አሰናበቱን ከዛም አዲግራት ገባን አዲግራት ሙሉ ወንጌል የነበረኝን አገልግሎት ቀጠልኩ ሕይወት ብርሃንም አገለገልኩ። ከዛም ከተማዋ ላይ የወንጌል ስርጭት አድርገን መለየት እስከሚከብደኝ ልዩ ፍቅር አሳይተውኝ የግድ ስለነበር ተለይቻቸው ወደ ቀጣይ አገልግሎት ሄድኩ ውቅሮም ሙሉ ወንጌል ኪቦርዱ ከላይ እስከሚመስል በድንጋይ ሩምታ እየታጀብኩ ሁለት ቀን አገለገልኩ ከዛም ወደ ኩይሃ ሙሉ ወንጌል አቀናሁ ጌታም ድንቅ ጊዜ ሰጠን የመጨረሻውንም የአገልግሎቴን ሁለት ቀናት በመቀሌ ሙሉ ወንጌል አማኞች ቤተ ክርስቲያን አገልግዬ ከዘማሪ አገኘው ይደግ ውድ ሚስት ከሙልዬ ጋር እሁድ ሳገለግል እዛው ነበረችና መልካም ምክሯን እየኮመኮምኩ ሸገር ገባሁ እግዚአብሔርም በነበረኝ ቆይታ አራት ሰዎችን ወደ መንግስቱ ጨምሮ ነበር ክብር ለስሙ ከዛም ከወራት በኋላ ዶክተር አብይ ነገሰ በእለተ ሲመቱም ስለ ኢትዮጵያና ኤርትራ እርቅ ሲናገር ሰማን ከጥቂት ወራትም በኋላ ንግግሩ አካል ለበሰ ብዙዎችም የጮሁትን የዘመናት ጩኸት ያነቡትንም እምባ የተመለከተው የሰላም አምላክ በዶክተር አብይ ተጠቅሞ የብዙዎችን እምባ አበሰ የብዙ ኢትዮጵያውያንና ኤርትራውያን ወገኖቻችን ጸሎት ከአርያም ተሰማ ዛሬ ይህ ድንጋይ ነበር ሆኖ ቀርቷል እግዚአብሔር አምላካችን የተመሰገነ ይሁን እንዲህ ባርኪያችሁ ልጨርስ እናንተንና በረከታችሁን እናንተንና ጤናችሁን እናንተንና ስኬታችሁን ለይቶ ዘመን ያስቆጠረ ግድግዳ በኢየሱስ ስም ለሁለት አስርት ዓመታት ለይቶ እንደነበረው ዛሬ ነበር ተብሎ እንደቀረው እንደዚሁ ካባ ድንጋይ ይፍረስ እግዚአብሔር ኢትዮጵያን ይባርክ ሰላሟንም ያብዛ ያኔ ንፋስም ደመናም ሳይኖር በእምነት አብራችሁ የጸለያችሁ ሁሉ እግዚአብሔር ይባርካችሁ ምህረት የበዛለት ወንድማችሁ አክሊሉ ተስፋዬ